Hello, this is a lesson on alternating current circuits, specifically on how to use phasor diagrams to analyze RLC circuits. Phasor diagram የሚባል ኮንሴፕት ተጠቅመን RLC circuit የሚባለውን የሰርኪቱ አይነት ኤስ circuit እንዴት አናላይዝ እንደምናደርግ በጥልቀት የምናይበት ይሆናል ማለት ነው። Voltage and current produced by an AC source vary sinusoidally with time. We have said this in our previous discussion. For a resistor, for instance, if the voltage is given by V max sin omega t, currentum በተመሳሳይ ይገለጻል sin omega t እዚህም sin omega t። ስለዚህ ሁለቱ ኢን ፌዝ ናቸው ማለት ነው። ካፓሲተር ሲመጣ ግን ቮልቴጁን በVC V max sin omega t VC is equal to instantaneous voltageን በV max sin omega t ከገለጽን ከረንቱ ሊድ ያደርገዋል። በከረንትና በቮልቴጅ መካከል ፌዝ ዲፈረንስ አለን pi over 2 ሬዲየንስ ዲፈረንስ አለን። ከረንቱ ቮልቴጁን ሊድ የሚያደርግ መሆኑን በፕላስ በመስጠት እናያለን። So the current leads the voltage by pi over 2 radians. ኢንዳክተር ሲመጣ ግን ቮልቴጁን በዚህ ከገለጽን ከረንቱ በሳይን ማይነስ pi over 2 ኦሜጋ ቲ ማይነስ pi over 2 ይገለጻል። እቺ pi over 2 በpi over 2 ሬዲየንስ ከረንቱ ላግ ማድረጉን የምታሳይ ትሆናለች ወይም ቮልቴጁ በpi over 2 ሊድ የሚያደርጉን ያሳየናል ማለት ነው። ስለዚህ ቮልቴጅ ሊድስ ከረንት by pi over 2 ሬዲየንስ እንዳለን። ሬዚስተር ላይ ሁለቱም ኢን ፌዝ ናቸው። ካፓሲተር ላይ ቮልቴጁ እና ከረንቱን ኮምፔር ስናደርግ ከረንቱ ከቮልቴጁ ይቀድማል ወይም ቮልቴጁ ከከረንቱ ላግ ያደርጋል ማለት ነው በpi over 2። ኢንዳክተር ላይ ስንመጣ ቮልቴጁ ከከረንቱ ይቀድማል ወይም ደግሞ ከረንቱ ከቮልቴጁ ላግ ያደርጋል ማለት ነው በምን ያህል ሬዲየንስ በpi over 2 ሬዲየንስ። እነኚህን ፌዘር ዲያግራም ላይ እንዴት ሪፕሬዘንት እንደምናደርግ እንመልከት። ስለዚህ ፌዘር ምንድነው? በመጀመሪያ ደረጃ ፌዘር is a vector that rotates in an anti-clockwise direction and the magnitude, the component or the projection of this vector on this axis will represent the physical quantity that we are talking about. ለምሳሌ ይሄ ቮልቴጅ ቢሆን እንዳለ ሬዲየሱ አምፕሊቲዩድ ነው የሚያሳየው። ይሄ ቮልቴጅ ቢሆን የዚህ ኮምፖነንት እዚህ አክሲስ ላይ ያለው ኮምፖነንት V sin ቴታ ወይም V sin ኦሜጋ ቲ ይሆናል ማለት ነው። V max ነው ይሄ። ስለዚህ እዚህ ላይ ያለው ኮምፖነንት V max sin ኦሜጋ ቲ። V max sin ኦሜጋ ቲ ደግሞ በማንኛውም ኢንስታንቴኒየስ በማንኛውም ሰዓት ያለውን ወይም ኢንስታንቴኒየስ ቮልቴጁን የምናይበት ኤክስፕሬሽን ነው ማለት ነው። ይሄ ከረንት ከሆነ የዚህ ከረንት እዚህ ጋር ያለው ኮምፖነንት ይሄ ከረንት ማክሲመም ከረንት ማለት ነው። ሬዲየሱ ማክሲመም ያሳያል። ስለዚህ I max sin omega t ይሆናል። I max sin omega t ደግሞ የከረንቱ እዚህ ጋር ያለው ኮምፖነንት በማንኛውም ሰዓት ያለውን ኢንስታንቴኒየስ ቮልቴጅ ያሳየናል ማለት ነው። I mean ከረንት ያሳየናል ማለት ነው። ለምሳሌ እቺ A እዚህ ጋር ብትሆን ቮልቴጅ ወይም ከረንት ሆና እዚህ ጋር ብትሆን ይሄ ኮምፖነንቱ ኤክስ አክሲስ ላይ ስላለች A ላይ ስትሆን 0 ነው y ኮምፖነንቱ። at point B ስትሆን ሙሉ በሙሉ A እዚህ ጋር ወይም ቮልቴጁ እዚህ ጋር ወይም ከረንቱ እዚህ ጋር ሲመጣ ሙሉ በሙሉ አምፕሊቲዩድ ነው የሚያሳየው። እዚህ ጋር 270 ዲግሪ ሲከረከር ኔጌቲቭ ማክሲመም ያሳየናል። ተመለሱ 360 ሲሆን 0 ያሳየናል። ስለዚህ ከ0 ወደ ማክሲመም ፖዚቲቭ ኔጌቲቭ 0 ተመልሶ እንደገና ኔጌቲቭ ማክሲመም ተመልሶ 0 ይመጣበት 0 ማክሲመም 0 ኔጌቲቭ ማክሲመም 0 ፖዚቲቭ ማክሲመም እያለ እንደዚህ ሳይኑሶይዳሊ ቫሪ የሚያደርግ ኳንቲቲ እንደዚህ ሪፕሬዘንት ይደረጋል ማለት ነው። This way of representing a quantity is known as a phasor diagram. So a phasor is a rotating vector whose projection represents whose projection ማለት እቺ ሻዶዋ ማለት ነች ኮምፖነንቷ ማለት ነች ምን ሪፕሬዘንት ታደርጋለች ፊዚካል ኳንቲቲ ሪፕሬዘንት ታደርጋለች። ስለዚህ ይሄን ፌዘር ጥቅመን እንዴት እንደምንሰራ የምናይበትን ነገር ነው እናየው። The length of the phasor represents the maximum value of the quantity that we are interested in. In this case the voltage maximum and current maximum ለምታሳየን ማለት ነው። ኮምፖነንቱ ምን ያሳየናል? ኢንስታንቴኒየስ ቮልቴጅ ያሳየናል። ሬዲየሱ ምን ያሳየናል? ማክሲመም ቫልዩዎችን ያሳየናል። ይሄ ኳንቲቲ ይሄ ቬክተር እንዴት ሮቴት ያደርጋል? in an anti-clockwise direction ሮቴት ሲያደርግ ቨርቲካል አክሲስ ላይ የሚያሳየው ኮምፖነንት ምን ሪፕሬዘንት ያደርጋል? የምንፈልገውን ኳንቲቲ ሪፕሬዘንት ያደርግልናል ኢንስታንቴኒየስ ቫልዩ ማለት ነው። ይሄ ፌዘር ዲያግራም ይባላል ማለት ነው። እስቲ ፌዘር ዲያግራም ተጠቅመን ኳንቲቲዎችን አናላይዝ ማድረግ እንጀምር። The voltage and the current are in phase for a resistor. So sin omega t they are similarly expressed to the voltage when both are 0 at the same time. When voltage is current maximum, current is also maximum, voltage 0, current 0, maximum in opposite side, both together harmoniously. So they are in phase. እነኚህን ፌዘር ዲያግራም እንድናሳያቸዋለን። ፌዘሩን እዚህ ጋር በቬክተር ብናሳይ ቮልቴጁን እንደዚህ ብናደርግ ከረንቱንም እዛው ነው የምናስተኛው ከረንቱ ባለበት መስመር ላይ ብዙ ጊዜ ኤክስ እና ዋይ አክሲስ ላይ አስቀምጠን እንደምናየው ኤክስ አክሲስ ላይ ከረንቱ እዚህ ጋር ከሆነ ሬፈረንሳችን ቮልቴጁም እዛው ይሆናል ማለት ነው። ተመሳሳይ መሆናቸው አብረው ነው የሚዞሩት ማለት ነው ኢን ፌዝ ስለሆኑ
ግን ካፓስተር ላይ ሲመጣም እንደምንመለከት ካፓስተር ላይ ከረንቱ ቮልቴጁን ሊድ ያደርጋል ብናላል ከረንቱ ቮልቴጁ በዚህ ይገለጻል ከረንት በዚህ ይገለጻል ማለት I max cos omega t ነው ማለት እቺ ኳንቲቲ ማለት cos omega t ማለት ነች አውት ኦፍ ፌዝ ናቸው ስለዚህ ቮልቴጁ 0 ሲሆን ከረንቱ ማክሲመም ይሆናል ከረንቱ ሊድ ማድረጉን ለማሳየት ፕላስ መሆኑን ለማሳየት ቮልቴጅ 0 ሲሆን ይሄ ከማክሲመም ነው የሚጀምረው ማለት ነው ፌዘር ዲያግራም ስንመለከት እቺን ቮልቴጅ ብለን ሪፕሬዘንት ብናደርጋት እዚሽ ጋር ያለችውን ከረንት እናደርጋለን ምን ያህል ልዩነት አድርገን 90 ዲግሪ ልዩነት አድርገን ፌዘር ወዴት ነው የሚሽከረከረው አንቲ ክሎክዋይዝ ዳይሬክሽን ስለዚህ እዚህ ጋር ያለው ኳንቲቲ እዚህ ጋር ካለው ኳንቲቲ ሊድ ያደርጋል ከፊት ነው ያለው ማለት ነው ከፊት መኖር ለማሳየት በዚህ በኩል ነው የምናደርገው ኤክስ እና ዋይ አክስ ላይ ብናደርጋቸው ከረንቱን እዚህ ጋር ብታደርጉት ቮልቴጁ እዚህ ጋር ነው የሚመጣው ከረንቱ ቮልቴጁን ይቀድመዋል ተመልከቱ ከረንቱ ቮልቴጁን ይቀድመዋል በምን ያህል 90 ዲግሪ ስለዚህ ከረንቱን እዚህ ጋር ከረኩ ቮልቴጁን መከተሉን ለማሳየት እዚህ አክሲስ ላይ አደርጋለሁ ማለት ነው በስንት ዲግሪ ልዩነት 90 ዲግሪ ልዩነት ማለት ነው ኢንዳክተር ሲመጣ ደግሞ ቮልቴጁ እንደዚህ ነው ከረንቱ እንደዚህ ነው ከረንቱ በማይነስ I cos omega t ወይም sin omega t minus pi over 2 ነች የምትገለጸው ልዩነቷ ዲፈረንስ is pi over 2 radians so the current lags behind ላግ ማድረጉን ለማሳየት ቮልቴጅ ከዜሮ ከጀመረ ከረንት ከኔጌቲቭ ይጀምራል ማለት ነው በፌዘር ዲያግራም ስንመለከት ቮልቴጁን እዚህ ጋር ካረካችሁት ከረንት ወደ ኋላ መሆኑን ለማሳየት እዚህ ጋር ፌዘሩ እንዲህ የሚዞር ስለሆነ እዚህ ጋር ያለ ኳንቲቲ እዚህ ጋር ካለ ኳንቲቲ ከኋላ ነው ያለው ማለት ነው ስለዚህ መቅደም ማለት ከፊት መሆን ማለት ነው ኤክስ እና ዋይ ስለምናስቀምጥ ከረንቱን እዚህ ካረጋችሁ ቮልቴጁ መቅደሙን በዚህ እናያለን ማለት ነው this is very important thing RLC ሰርኪቱን አናላይዝ እናደርግ እነዚህ ነገሮች በማገናኘት እነዚህ ነገሮች አንድ ላይ በአንድ አክሲስ ላይ በማስቀመጥ ነው አናላይዝ እናደርገው ማለት ነው በጣም ቀላል ይሆናል For instance, RLC series circuit looks like this. The resistor, the inductor and the capacitor are in series. In this circuit, as it is a series circuit, the current at any instant is the same in all elements. The current that passes through the resistor will pass through the inductor, will also be there for the capacitor. Actually, alternating current now, back and forth made monon, and then the capacitor is alpha mallet. But the voltage across each component are at different phases with the current. ዝም ብለን በሲሪየስ ሰርኪት ላይ እዚህ ጋር R1 ይሄ R2 R3 በነበረ ጊዜ ይሄ 2 ቮልት ይሄ 4 ቮልት ይሄ 6 ቮልት በነበረ ጊዜ ቮልቴጅ አክሮስ ዘ ኮምቢኔሽን 2 ሲደመር 4 ሲደመር 6 የምንለው ነገር እዚህ ጋር አይሰራም ማለት ነው ለምንድን ነው የማይሰራው ከረንቱ አንድ አይነት ይሁን እንጂ ቮልቴጁ ግን ከእያንዳንዱ ኮምፖነንት ላይ ካለው ከረንት ጋር ፌዝ ዲፈረንስ ያላቸው ስለሆኑ ዝም ብለን ሲምፕል አርትሜቲክ መስራት አንችልም ማለት ነው ስለዚህ ቮልቴጅ አክሮስ ዘ ኮምቢኔሽን ካልኩሌት ለማድረግ ምን የሚባል መጠቀም አለብን ፌዘር ዲያግራም እንጠቀማለን ማለት ነው ለምንድነው በቀጥታ ማንደምረው this is very important ከረንቱ አንድ አይነት ይሁን እንጂ ሲሪየስ ሰርኪት ስለሆነ ቮልቴጁ ግን ከከረንቱ ጋር አውት ኦፍ ፌዝ ለምሳሌ ኢንዳክተር ላይ ከረንቱ ላግ ያደርጋል በፓይ ኦቨር 2 ካፓሲተር ላይ ከረንቱ በፓይ ኦቨር 2 ሊድ ያደርጋል ስለዚህ ዝም ብለን እንደ ሲሪየስ ሰርኪት ቮልቴጁን አንደምርም ማለት ነው so the instantaneous value across the voltage will be VR plus VL plus VC ይሄ ዝም ብሎ ድምር አይደለም ቬክተር አዲሽን ነው ፌዘር አዲሽን ነው የሚጠይቀው ዝም ብሎ ለዚህ ስለተጻፈ ድምር እንዳይመስለን ጥንቃቄ ማድረግ አለብን እንዴት እንደምራለን እንመልከት ከረንታችን እንደ ሬፈረንስ ብንወስድ if the current is I max sin omega t the voltage is this one እስቲ እያንዳንዱ ላይ ያለው ቮልቴጅ እንመልከት across the resistor voltage and current are in phase ስላችሁ አንድ አይነት ተመልከቱ voltage and current are on the same line for inductor the voltage leads ከረንቱ 0 ሲሆን ይሄው ቮልቴጁ ከማክሲመም ይጀምራል ቮልቴጅ ሊድ ማድረጉን በዚህ እናያለን በፕሪቪየስ ስላይድ ላይ እንዳየነው ካፓሲተር ሲመጣ ደግሞ ቮልቴጁ ላግ ያደርጋል እዚህ ጋር ቮልቴጅ ሊድ ያደርጋል እዚህ ጋር ቮልቴጅ ላይ ሪፈረንሳችን ከረንታችን ነው ከዛ ቮልቴጆቹ ቫሪ እንደሚያደርጉ ነው የምናየው ቮልቴጅ ከኋላ ስለሆነ ፓይ ኦቨር 2 ከዚህ ይላል ፌዘር ዲያግራም ስናስቀምጠው እንደዚህ ይሆናል ሶስቱን ኮምባይን ስናደርጋቸው ሬዚስተር ላይ ማክሲመም ከረንት እንደ ሪፈረንስ ከረንቱን እንደ ሪፈረንስ ብንወስድ ቮልቴጅ ከከረንት ጋር ኢን ፌዝ ስለሆኑ አብሮ ይሆናሉ ቮልቴጅ አክሮስ ኢንዳክተር አውት ኦፍ ፌዝ 90 ዲግሪ ስለሆነ ከረንቱን ሊድ ማድረጉን ለማሳየት እዚህ ጋር እንሰራለን ቮልቴጅ እና ካፓሲተር ፓይ ኦቨር 2 ሬዲየንስ ላግ ስለሚያደርግ እዚህ ጋር እናደርጋለን ማለት ነው እንደኚህ ሶስቱን ኮምባይን ስናደርጋቸው በሲሪየስ ሰርኪት ላይ ይሄን እናያለን ስለዚህ እቺን አናላይዝ ማድረግ ማለት if you analyze this one if you understand what's going on here then you have analyzed the series RLC circuit ማለት ነው let's see this at high frequency ሁለት ኬዞች ናቸው ያሉን at high frequency ማለት XL greater than XC ሲሆን ተመልከቱ እዚህ ጋር frequency ትልቅ ሲሆን directly proportional ስለሆኑ XL ትልቅ ይሆናል frequency ትልቅ ሲሆን inversely proportional ስለሆኑ XC ያንሳል ስለዚህ high frequency ላይ XL
ከኤክስሲ ያንሳል ሃይ ፍሪኩዌንሲ ኤክስኤልን ፌቨር ያደርጋል ኤክሲን ግን የሚጎዳ ነገር ነው ስለዚህ ኤክስኤል ከኤስሲ ይበልጣል ማለት ነው እንደዚህ በሚሆንበት ጊዜ ቪኤል ከቪሲ ይበልጣል ማለት ነው ቪኤል ማለት i times xl ነው ቪሲ ማለት i times xc ነው ስለዚህ ኤክስኤል ከኤክሲ ከበለጠ ቪኤል ከቪሲ ይበልጣል ማለት ነው እነኚህ ሁለቱ ኦፖዚት ዳይሬክሽን ላይ ያሉ ስለሆነ መጀመሪያ የነሱ ሪዛልታንት እንስራ ኦፖዚት ዳይሬክሽን ሲሆኑ ቬክተሮች ይቀነሳሉ ቪኤል - ቪሲ ወደ ላይ ይሆናል ማለት ነው በምን ጊዜ at high frequency ኦኬ ስለዚህ v እቺ v max voltage circuit vr squared plus this squared plus this squared ፓይታጎረስ ቴርም ነው ለቮልቴጅ i max times r i max times xl i max times xc ሰብስቲቱት አድርገን i max ን ፑል አውት ብናደርግ ይሄን እናገኛለን ከዚህ በኋላ v max is equal to i max times እቺን z እንላታለን ለኢንዳክተር ጊዜ ካፓሲቲቭ ሪአክታንስ ነበር ያልነው I mean ካፓሲቲቭ ኢንዳክታንስ ነበር ያልነው ለካፓሲተር ጊዜ ካፓሲቲቭ ሪአክታንስ ነበር ያልነው ሬዚስታንስ የሚል ቃል አልተጠቀም ሪአክታንስ ነበር ኮምቢኔሽን ሲሆን ግን እንጠቀማለን ኢምፔዳንስ የሚል ነገር እንጠቀማለን ስማቸው ይሄ ኦፖዚሽን that circuit offers to an AC opposite resistance ሳይሆን ኢምፔዳንስ እንለዋለን ማለት ነው So the impedance is r squared plus xl minus xc. What is the phase angle? በተናጠል ሲሆኑ pi over 2 ወይ ከረንት ይቀድማል ወይ ቮልቴጅ ይቀድማል ብለን ነበር ኮምቢኔሽን ሲሆን ግን እቺ ነች ፌዝ ዲፈረንሷ ቮልቴጁ ከዚህኛው ቮልቴጅ ከረንቱ ከVR ጋር ነው ያለው እናስተውሳለን ስለዚህ VR ጋር ስላለ እዚህ ጋር ለቮልቴጅ ይሄንን ከረንት በፋይ አንግል ፋይ ሊድ ያደርገዋል ብለን እንላለን tan inverse of VL minus VC tangent of this angle theta opposite of adjacent ስለሆነ VL minus VC over VR ይሆናል እቺን I times XL I times XC I times R አድርገን I ብናጠፋ XL minus XC over R ይሆናል ማለት ነው this is impedance triangle ለዚህ R እዚህ ጋር ከሆነ Z እዚህ ጋር ይሆናል XL minus XC እዚህ ጋር ይሆናል ማለት ነው ምን ማለት ነው እቺ I times R እዚህ ጋር I times XL minus XC እቺን I times Z አድርገን አይዎችን ብናጠፋ የምናገኘው R XL minus XC እና Z እናገኛለን ማለት ነው ስለዚህ ልብ በሉ at high frequency VL is greater than VC and XL is greater than XC and the circuit is said to be more inductive than capacitive circuit more inductive ነው እንላለን more inductive circuit ሲሆን ቮልቴጁ ከረንቱን ሊድ ያደርጋል በምን ያህል በፋይ አንግል ያህል ሊድ ያደርጋል ይሄ ፌዝ አንግል ይሆናል ማለት ነው at low frequency XC greater than XL ይሆናል ቅድም እንዳልነው ለዚህ ቮልቴጁ እዚህ ጋር ይመጣል ማለት ነው I mean resultant voltageያቸው VC ከVL ስለሚበልጥ እዚህ ጋር ይመጣል በዚህ ጊዜ the same step ነው የምንሄደው እቺን VL minus VC ወይም VC minus VL ብናደርግ ስኩዌር ስለሆነች ምንም ልዩነት ስለሌላት እንዳለ እንሄዳለን ምንም ልዩነት የለውም V max I max times Z ይሆናል ስለዚህ Z is equal to ያው ኢምፔዳንስ ያለው ነገር ነው you have this one and phase angle will be VC minus VL over VR ኔጌቲቭ ቫልዩ መሆኑን እናስተውል ይሄንን ምክንያቱም XC እና XL ያላቸው ሪሌሽን በደንብ አድርገን ማየት ነው ማለት ኔጌቲቭ ቫልዩ ማለት አንግሏ below the x axis ነው የምትመጣው ቅድም በፕሪቪየስ ቪዲዮ ላይ አንግሉ above the x axis ነበር ስለዚህ at low frequency VC is greater than VL and XC greater than XL the circuit ቅድም ነበር more inductive ነበር now it's more capacitive than inductive and the current leads the voltage by this much phase angle ብለን እናያለን ማለት ነው ስለዚህ ፌዘር ዲያግራም አይተን በሚገባ ሰርኪቱን አናላይዝ ማድረግ ይችላል ማለት ነው so in the next video you will learn about power in an AC circuit and I would like to know your comments on the lesson please እና ቪዲዮችን በማቀርብበት ጊዜ በተለይ ኮንሴፕቹዋል ነገሮች ላይ አተኩሬ እንደመስራቴ በደንብ ካልኩሌሽን ነክ ነገሮችን የምንሰራበት ጊዜ ያለን እንሰራለን በሚቀጥሉ ቪዲዮዎች ኮንሴፕቱን በደንብ ለመያዝ ሞክሩ ታንክ ዩ ሰብስክራይብ አድርጉ ኮሜንት አድርጉ